በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ እመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ይህን ዓለም ፈጥሮ የሚገዛ አምላካችን የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥር 28 ቀን ከሚከበሩ በዓላት መካከል ተአምራተ እግዚእ አንዱ ነው። በዚህ በተአምራተ እግዚእ ክብረ በዓል ምን ተፈጸመ የሚለውን በዛሬው ፕሮግራም ይዘንላችሁ ቀርበናል። በዚህችም ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ይዘዋቸው የነበሩትን ጥቂት አሳና እንጀራ አበርክቶ ይከተለው ለነበረ ከ4000 በላይ ለሚሆን ሕዝብ አበርክቶ ያበላበት ዕለት ነው። እኛም ይህንን በተመለከተ የሚከተለውን ጽሑፍ አዘጋጅተናል። ተከታተሉ። ተአምራተ እግዚእ። ተአምር የሚለው ቃል በቁሙ ምልክት ብሎ መተርጎም ይቻላል። መሰረታዊ መልእክቱ ግን ነጮቹ በልሳናቸው ሚራክል የሚሉት አይነት ነው። ከተፈጥሮ ሕግ ውጪ ወይንም በላይ ከፍጥሯን ችሎታ የላቀ ነገር ሲሰራ ወይም ሲፈጸም ተአምር ይባላል። ተአምር የእግዚአብሔር የባህሪ ገንዘቡ ነው። እርሱ ዓለምን ከመፍጠሩ ጀምሮ እያንዳንዱ ተግባሩ ለእኛ ተአምራት ናቸው። ስለዚህም ነው ኤልሻዳይ ካህሌ ኩሉ ሁሉን ቻይ እያልን የምንጠራው። እግዚአብሔር ፍጥሯኑን ይወዳልና እርሱ ለወደዳቸው ደስ ላሰኙት ተአምራትን ማድረግን ሰጥቷል። በብሉይ ኪዳን እነ ሙሴ ባህር ሲከፍሉ፣ መና ሲያዘንሙ፣ ውሃ ሲያፈልቁ፣ እነ ኤልያስ ሰማይን ሲለጉሙ፣ እሳትን ሲያዘንሙ፣ ሙታንን ሲያስነሱ እንደነበር ይታወቃል። እንዲያውም በሙሉ መጽሐፍ ቅዱስ የተአምር መጽሐፍ ነው ብሎ ለመናገር ያስደፍራል። በአዲስ ኪዳንም መድኃኒታችን ብዙ ተአምራትን ሰርቶ ለሐዋርያቱ የተአምራትን ጸጋውን ሰጥቷቸዋል። ጌታችን በመዋዕለ ስብከቱ ብዙ ተአምራትን ሰርቷል። እያንዳንዱ ግን ቢጻፍ ዓለም ለራሷ ባልበቃች ነበር። ከእነዚህም መካከል አምላካችን ኢየሱስ ክርስቶስ በመዋዕለ ስጋዌው በዚህች ዕለት በሰባት እንጀራና በጥቂት ዓሣ ሴቶችና ሕፃናትን ሳይጨምር 4000 ሰዎችን በቸርነቱ አበርክቶ አጥግቧል። ደቀ መዛሙርቱም ሰባት ቅርጫት ማዕድን አንስተዋል። ጌታችን በካህሊነቱ የተራቡትን ሲያጠግብ እንዲሁ አይደለም። በጊዜው የነበሩ አይሁድ ጠማሞች ነበሩና እነርሱን ምላሽ በሚያሳጣ መንገድ ነበር እንጂ አይሁድ ላለማመን ብዙ ጥረት ነበራቸውና፣ በዚህችም ዕለት እንጀራውን አበርክቶ ሲያበላቸው አንደኛ ጊዜው አመሻሽ ላይ ነበር፣ ምክንያቱም ጠዋት ላይ ቢሆን ከቤታችን የበላነው ሳይጎድል ብለው ከማመን ይርቁ ነበርና፣ ሁለተኛ ከውሃ ዳር አድርጎታል መታጠቢያ ብናጣ በደንብ ሳንበላ ቀረን እንዳይሉ፣ ሶስተኛ ሳር የበዛበት ቦታ ላይ አድርጎታል ምክንያቱም መቀመጫ ብናጣ በደንብ ሳንበላ ቀረን እንዳይሉ፣ አራተኛ ከከተማ ርቆ ምድረ በዳ ላይ አድርጎታል። ያማ ባይሆን ፈጣን ደቀ መዛሙርቱ ተሯርጠው እየገዙ አቀረቡት ባሉ ነበርና፣ ለመድኃኒታችን ለኢየሱስ ክርስቶስ አምልኮና ምስጋና ይሁን፣ አሜን። አማኑኤል አምላካችን ጣዕመ ፍቅሩን ያሳድርብን፣ አሜን። ጌታ ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸው፣ በመንገድም እንዳይዝሉ ጦማቸውንም ላሰናብታቸው አልወድም አላቸው። ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉት። ጌታ ኢየሱስም ስንት እንጀራ አላችሁ አላቸው። እነርሱም 7 ጥቂትም ዓሣ አሉት። ሕዝቡም በምድር ላይ እንዲቀመጡ አዘዘ። 7ቱንም እንጀራ ዓሣውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ ሁሉም በሉና ጠገቡ። የተረፈውንም ቁርስራሽ 7 ቅርጫት ሙሉ አነሱ። የበሉትም ከሴቶችና ከልጆች በቀር 4000 ወንዶች ነበሩ። የማቴዎስ ወንጌል ምዕራፍ 15 ቁጥር 32። ጌታችን መድኃኒታችን ኢየሱስ ክርስቶስ ከበረከቱ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰቶ ዮሴብእ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።